ዛሬ ታዋቂውና ኢትዮጵያ ውስጥ ግን ብዙም ያልተነገረለት ስልክ ሪቪው እናደርጋለን። ስሙም ጉግል ፒክሰል 8a ይባላል። ይህ ስልክ በበጀት ተስማሚ በሆነ ዋጋና ድንቅ የካሜራ ተሞክሮ የሚታወቀው ከአይፎን ያልተናነሰ ብቃት ያለው ጉግል ፒክሰል 8ኤን አንቦክስ እና ሪቪው እናደርጋለን። እንዲሁም ይህንን ስልክ ለመግዛት ካሰባችሁ፣ ስለ ስልኩ ማወቅ ከፈለጋችሁ፣ ስለ ስልኩ ከዚህ በፊት አይዲያው ከሌላችሁ ይህንን ቪዲዮ ጨርሳችሁ እዩት። በሴክሽን ከፋፍዬ አሳያችኋለሁ። ስለ ዋጋው በምንመጣ ሰዓት በአሁን ሰዓት ይሄኛው ስልክ ይሄን ቪዲዮ በምሰራበት ሰዓት ወደ $500 ነው። $499 እስከ $450 የሚሸጥበት አካባቢ አለ። እንደ ኢንተርኔት ዌብሳይቱ ይለያያል እና በአጠቃላይ ዋጋው ከስልኩ አንጻር ስታዩት በጣም አሪፍ ነው። ዩቲዩብ መስራት ለምትፈልጉ ሰዎች ቪዲዮ ጥራት አለው። ፎቶ ማንሳት ከፈለጋችሁ ፎቶ ጥራት አለው። በጀቱ በጣም አሪፍ በጀት ነው። ለምሳሌ አይፎን ጋር በምናወዳድር ሰዓት የግማሽ እጥፍ ልዩነት ነው ያለው። ይሄኛው ስልክ ከ15 ጋር ፐርፎርማንስ እንግዲህ ሲያወዳደሩ ሳይቻለው ከ14 ጋር ማለት 14 ልግዛ ካላችሁ 800-900 ዩሮ ነው ዶላር። ስለዚህ ይሄኛው ደግሞ እስከ 450 ድረስ ታገኙታላችሁ። ቀጣይ ዲቴል ደግሞ ሙሉ ለሙሉ እናያለን። መጀመሪያም ዲዛይኑን በምናይበት ሰዓት ፒክሰል 8a የሚያምርና ዘመናዊ ውበት ያለው ሲሆን ስልኩ የተሰራበት ማቴሪያል በምናይበት ሰዓት ፖሊካርቦኔት ማቴሪያል ሲሆን ክብደቱም ቀላልና ለመያዝ ምቹ ነው። ይህም እለት በእለት በሚጠቀሙበት ሰዓት ተስማሚና ቀላል ያደርገዋል። በተጨማሪም አሪፍ ከለር አማራጭ አላቸው። እኔ በዛሬው ቪዲዮ ማሳያችሁ ግን የግሪን ከለር ነው። ግሪን ከለርን የመረጥንበት ምክንያት እንግዲህ የዳኒ ምርጫ ነው። ባይዘዌ ይሄ ስልክ የዳኒ ስልክ ነው። ስልኩን አንቦክስ አድርጌው ለእናንተ ሪቪው ለመስራት ነው የመጣውላችሁ። ለጉግል ፒክሰል 8a ያላችሁ አመለካከት ምናልባት በዚህ ቪዲዮ ሊቀየር ይችላል። ስለ ጉግል ፒክሰል 8a የምታውቁት ካለ ኮሜንት ላይ ያሳውቁኝ። በብዛት ኢትዮጵያ ውስጥ አይታወቅም። አይፎን እና ሳምሰንግ ነው በብዛት ኢትዮጵያ ውስጥ የሚሸጠው። ጉግል ፒክሰል 8a ግን በአሁን ሰዓት አናውንስ ተደርጓል። ከወጣም 2-3 ወር ቢሆኑ ነው። አዲስ ስልክ ነው። እስቲ አይዲያው ካላችሁ ስለ ጉግል ፒክሰል 8a ኮሜንት ላይ ያስቀምጡልኝ። ቀጣይነት ወደ ዲስፕሌው በምንሄድበት ሰዓት 6.1 ኢንች ኦሊድ ፓነል ከሙሉ ኤችዲ ፕላስ ጥራት ጋር እናገኛለን። በተጨማሪም በሙሉ ኤችዲ ጥራት ጽሁፍና ምስሎች ጥርት ያሉ ለማንበብ ምቹ የሆኑ የዲስፕሌይ አማራጮች አላቸው ማለት ነው። በአጠቃላይ ጉግል ፒክሰል 8a የተጠቀሙት ዲስፕሌይ በጣም አሪፍና እንዳልኳችሁ ለአጠቃቀም ምቹ ነው። በጣም በቴክኖሎጂ የተሞላበት ብዙ ፊቸር ያሟሉበት ስልክ ነው። ይሄ ስልክ ለአጠቃቀም ለምሳሌ በየጊዜው በምትጠቀሙበት ሰዓት ሞር እየወደዳችሁትና ሞር ቸሩ አሪፍ ስለሆነ ሁሉ ነገር በጥራት ስለሰሩ ያም በጣም አሪፍ ያደርገዋል። ስለ ዲስፕሌው ይሄንን ካልን ደግሞ ሶስተኛ ደረጃ ደግሞ የምናገኘው ፐርፎርማንሱ ነው። አሁን ወደ ፐርፎርማንሱ ስንገባ ፒክሰል 8a በአዲስ ጉግል ሴንሰር ቺፕ ከ8GB ራም ጋር እናገኘዋለን። ጌሚንግ ፐርፎርማንሱ ማሳያው ፓወርፉል ቺፕሴት እና ጂፒዩ ያት በግራፊክስ ጥራት እና በአፈጻጸም መካከል ጥሩ ሚዛን እንዲኖሩ በማድረግ የሞባይል ጌሚንግ የሚገባ ፐርፎርማንስ ማድረግ ይችላል። ለምሳሌ ጌሚንግ በብዛት ፐርፎርማንስ ለሚፈታተነው ስልክ ላይ ታክ ለማድረግ እንግዲህ ይሄ ስልክ አይቸገርም ማለት ነው። ለምን ራሙ አሪፍ ነው። ውስጡ የተገጠመለት ቺፕ በጣም አሪፍ ስለሚያደርገው ጌም በምትጫወቱበት ሰዓት ያለምንም ችግር በስርዓት ጌማችሁ መጫወት ትችላላችሁ። ውስጡ ላይ ያለው ቺፕ አሪፍ ስለሆነ ማለት ነው። ጉግል ፒክሰል 8a ጌሚንግም አሪፍ አድርገው ነው ያመጡት። ውስጡ የገጠሙለት ቺፕ በጣም አሪፍ ነው። ባትሪ ላይፉስ እንዴት ነው? አሪፍ ነው። ሙሉ ቀን ይውላል። ፒክሰል 8a 4500 እኮ ነው ያለው። አሪፍ ነው እንዴ? አይፎን ይበልጣል። here we go ተጫዋቾች እነዚህ ነው የሚሰራው። ከነ ቤሊንጋም ጋር ነው የሚጫወተው። እኔ እኮ ትንሽ የተመቱ ናቸው አዲስ ስለሆነ። ትክክለኛ ማንቸስተር ተጫዋቾች የሉም። እኔ እንትኑን ብቻ ነው የሰሩት ማሊያው እና አሪፍ ነው። እንደዚህ ነው ፓስ ነው ያረፈ ነው። አሪፍ ነው የሰሩት እንዴ? አገባውት ባንዳ ገባሽ? ሃይላይት ለብለባቸው ማንቸስተር እንደ ፕሌይስቴሽን ቢጫወቱ የት በደረሱ። እስኪ ላሳሽ ደገመ እነሱን ሰነፍ አድርጋቸው አንተ። ኧረ አይደለም ይሄ ራሱ አለ የሚሰጥ ጌም ሆነ ምንም አላስተካከልኩትም። ቀስ እያለ ግን ሌብሉ በጣም እየጨመረ ሄዳል። ኦኬ እና የስልክ ተመችቶኛል። እኔ አሁን ቀጣይ የምሄደው ጉግል ፒክሰል 9 ነው ዴፊኒትሊ
ግዙት በቺፕ ዋጋ። በተለይ ችኛዋ አሪፍ ነች። በርካሽ ዋጋ ምርጥ ስልክ መግዛት ትችላላችሁ። ኳሊቲው ከአይፎን ጋር እኔ ምንም ይሄን ያህል ልዩነት አልታየኝም። ምንም ልዩነት የለውም አለው የለውም። የሚገርም ካሜራ ነው የሚቀርጸው። ለሁሉ ነገር አለው። የተሟላለት ስልክ በአሪፍ ዋጋ ማግኘት ትችላላችሁ። ኢትዮጵያ ውስጥ ይኖራል ሱቅ ላይ መቼም እዛ ይቀንሳል እና እየገዛችሁ ተጠቀሙት። ምንድን ነው የሚባለው የበጀት ፎን ነው። በደህና ዋጋ ደህና ስልክ አሪፍ ስልክ ለመግዛት ማለት ነው እና ተጠቀሙበት። በቀጣይ ደግሞ ወደ አራተኛው ወደ ባትሪው ላይፍ ስንመጣ በፒክሰል 8a 4500 ሚሊ አምፒር ሃወር ባትሪ ይይዛል። ቀኑ ሙሉ ባትሪውን ቻርጅ ማድረግ አያስፈልገንም። የሙሉ ቀን አጠቃቀማችንን በቀላሉ ማሳለፍ ይቻላል። ለምሳሌ የ4500 ሚሊ አምፒር ማለት የአይፎን በብዛት 15 14 በብዛት ከ2000 እስከ 3000 ቤት ነው ያሉት። ይሄኛው ግን እንደ ሳምሰንግ ነው። 4500 በጣም ትልቅ ነው። ያ ማለት አንድ ቻርጅ ካረጋችሁት ቀኑን ሙሉ መጠቀም ትችላላችሁ። የባትሪ ላይፋችሁን ረጅም ያደርገዋል ማለት ነው። ቢያንስ በቀን 2-3 ልታደርጉት ነበር ማለት ነው። ስለዚህ ጉግል ፒክሰል 8a ያመጣልን በባትሪ ካፓሲቲው በጣም ሃይ ነው። ፕሮሰሰሩም እንዳልኳችሁ ፐርፎርማንሱ በጣም ምርጥ ነው። ውስጡ የተገጠመለት ቺፕስ፣ ባትሪውም አሪፍ ነው። ዋናው ደግሞ አንድ ሰው ስልክ ሲገዛ ባትሪ ነው በብዛት ቼክ የሚያደርገው። አሁኑ ደግሞ አሪፍ ነው ይሄንን በማካተታቸው። ወደ ካሜራው በምንሄድበት ሰዓት የማንኛውም የጉግል ፒክሰል ውስጥ አንዱ ካሜራው ነው። ለምን ካሜራቸው በጣም ተወዳጅ ነው። በካሜራቸው ጉግል ፒክሰል ይታወቃል ማለት ነው። እናም ጉግል ፒክሰል 8a ከዚህ የተለየ አይደለም። ባለ 2 ካሜራ ነው። 2 ሌንስ አለው። ባለ 64 ሜጋ ፒክሰል ሜን ካሜራ እና ባለ 12 ሜጋ ፒክሰል ኡልትራ ዋይድ ሌንስ ያለው ሲሆን እናም በተለያዩ ሲቹዌሽኖች ውስጥ የሚገርሙ ፎቶዎች ማንሳት እንችላለን። ሎላይት ፐርፎርማንሱም የሚያስገርም ነው እና የኤአይ ማሻሻያዎች አስደናቂ ያደርገዋል። በዚህኛው ስልክ ኤአይ በጣም ተጠቅሞበታል። ጉግል እንግዲህ በአጠቃላይ ከቴክኖሎጂ ጋር የተያያዘ ስለሆነ በጉግል ስልኮች ላይ በአጠቃላይ ኤአይ ነገሮች በጣም ሞር እንግዲህ እየመጡበት ነው የሚያሳየው። በዚህኛው ስልክ በምናይበት ሰዓት ብዙ አይነት ፊቸሪንጉ የተለያየ ነው። ለምን ስልኩን በምትጠቀሙበት ሰዓት ቀጥታ ለምሳሌ አንድ ፎቶ ስክሪን ላይ ካገኛችሁ ያንን ፎቶ በምትጫኑበት ሰዓት ሌንስ የምትለው ለምሳሌ ከተጫንኩት ቀጥታ ወደ ሰውየው ዲቴል ለምሳሌ አንድ ታዋቂ ሰው አንድ አክተር ሰው ለምሳሌ ወይ ኤለን ማስክ የእሱ ፎቶ ካለ ቀጥታውን ፎቶ ላይ ሌንስ የሚለውን ከነካሁት ስለ ኤለን ማስክ ሙሉ ዘርዝሮ ያወጣላችኋል። ቀጥታ ወደ ሰርች በተን ወስዳችሁ ቀጥታ ወደ ኢንተርኔት ሳይት ይከታችኋል። እዛው አጠቃላይ ስለዛ ሰውዬ ያለውን ነገር ሙሉ ለሙሉ ኢንፎርሜሽን ይነግረናል። ያ ማለት እንግዲህ ከኤአይ ጋር የተያያዘ ነው። ብዙ አይነት ፊቸር አለው። ቀስ በቀስ በምጠቀምበት ሰዓት ሙሉ ለሙሉ ማቀውን እንግዲህ ያሳያችኋለሁ እና ኢንስታግራም ላይ በምትገቡ ሰዓት የተለያየ አይነት ፊቸር አለው ከመደበኛ ስልክ። ይሄኛው በምትጠቀሙ ሰዓት ኢንስታግራም ላይ ለየት ያለ ነገር ታያላችሁ ማለት ነው። ስለዚህ ጉግል ፒክሰል 8a አሁኑ በኤአይም ተመልሶ መጥቷል ማለት ነው። የጉግል ፒክሰል 8a እንግዲህ ቪዲዮ ይሄን ይመስል ነበር። እስካሁን ካያችሁት አንጻር ወርዝ ያደርጋል ወይስ አያደርግም? እንደነገርኳችሁ ከመጀመሪያው ቪዲዮ ጀምሮ ይሄኛው ስልክ በብዛት ኢትዮጵያ ውስጥ የሚታወቅ አይመስለኝም። እርግጠኛ ባልሆንም ግን ያው እናንተ ደግሞ እስቲ ይሄ ስልክ ኢትዮጵያ ውስጥ በጣም ሰው ይገዛዋል፣ ጉግል ፒክሰል በጣም ይታወቃል እንደ መደበኛው እንደ አይፎን እና እንደ ሳምሰንግ ካላችሁ ኮሜንት ላይ ያሳውቁኝ። እኔ ግን አይመስለኝም። የተወሰኑ ሰዎች እንደጠየኩት ጉግል ፒክሰል በብዛት አይታወቅም። ያ ማለት ሙሉ ለሙሉ አይታወቅም ሳይሆን ያው ኢንተርኔት ላይ ብዙ ማስታወቂያ ስላለ ኢትዮጵያ ውስጥም በእርግጠኝነት ይሸጣል። ግን ሞር ሰው ፎከስ የሚያደርገው ሳምሰንግ እና አይፎን ላይ ስለሆነ በዛሬው ቪዲዮ እንግዲህ የጉግል ፒክሰል ምን እንደሚመስል በተወሰነ ደረጃ እንግዲህ አንቦክስ አድርገን አይተናል ማለት ነው። ቀጣይ ደግሞ ኮሜንት ላይ አስቀምጡልኝ። ቀጥታ ስለ ፐርፎርማንሱ በአጠቃላይ ቪዲዮ እየሰራው ፍሎግ እሰራላችኋለሁ ማለት ነው። ከእናንተም ኮሜንት ላይ አወስራለን ብላችሁ አሳውቁኝ። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ እንግዲህ ኢትዮጵያ ለዘላለም ትኖር እያልኩ ሰነበታችኋለሁ። ላይክ ሼር ማድረግ እንዳትረሱ። ይመቻችሁ።